መካከለኛው ምስራቅ ድብልቅልቁ ወጣ። ሁቲ ህዝቦላና እስራኤል የሶስት ወገን ተኩስ። ቴል አቪቭ ህዝቦላን ለማሽመድመድ የነደፈችው ሚስጥራዊ ቅድ። Coming as Israel strikes back at the Houthis in Yemen. Israel's necessary and proportionate strikes were carried out in order to stop the Houthi terror attack. መካከለኛው ምስራቅ ላይ ባለፉት ሁለት ቀናቶች እዚህም እዛም ከፍተኛ እሳት እየነደደ ነው። ሊባኖስ፣ የመንና እስራኤል በሶስት አቅጣጫ እየተታኮሱ ይገኛሉ። ምናልባትም ከአመታት ወዲህ ለመጀመሪያ ጊዜ የቀጥታ ተኩስን ተላወጧል። እስራኤል ጦር በአንድ ቀን ውስጥ ብቻ ሶስት የመካከለኛው ምስራቅ ሀገራትን በአንድ ጊዜ በቦምብ ደብድቧል። ፍልስጤም፣ የመንና ሊባኖስ ይህ ብቻ ሳይሆን በተመሳሳይ ጊዜ ውስጥ እስራኤሎቹም ራሳቸውን ተበዳይና ተጎጂ አድርገው በሚዲያም ሲያስተጋቡ ተስተውሏል። እስራኤል በሰሜን የግዛቷ ክፍል ባሉ ጠላቶቿ ላይ የጦር ክንዷን ስታሳይ፣ የጋዛው እሳት አሁን ወደ ሊባኖስና የመን ሊሸጋገር የመጀመሪያውን ደረጃ አልፏል። ህዝቦላና ሁቲም ሐፈሙዛቸውን ወደ እስራኤል አዙሮ በሳምንቱ ጠንካራ ምትን አሳርፏል። ሰላም ጤና ይስጥልን። ይህ ሰሞነኛም ሰምታችኋል ነው። በሳምንቱ መጀመሪያ በየመን ወደ ቤተነሳው እሳት አልበረደም። በሊባኖስ ከፍተኛ የጥይት ማከማቻም ከጥቅም ውጭ ሲሆን፣ የእስራኤል ኤልያት ከሥራ ውጭ ሆኗል። እስራኤል ሄዝቦላን አሽመደምድበታለሁ ስላለችም ሶስት ስትራቴጂም መረጃም ከሰሞነኛ ይዘናል። ትኩሳቱን አንድ ሁለት ብለን እንመለከታለን። ከሰሞነኛ ጋር በወዳጅነት ለመቀጠል ሰብስክራይብ በማድረግ ቤተሰብ በመሆን ይቀላቀሉን እንላለን። የየመን ወደብ ውድመት። እስራኤል በየመን የሁቲ ኢላማዎች ከአመታት ወዲህ የመጀመሪያ ነው የተባለለትን ቀጥታ የአየር ድብደባ ፈጽማለች። ሁቲዎች በበኩላቸው እስራኤል በጋዛ ላይ የምታደርገውን ጥቃት እስክታቆም ድረስ በቀይ ባህር ከእስራኤል ጋር ግንኙነት ያላቸው መርከቦች ላይም ጥቃት እንደሚፈጽሙ አሳውቋል። እስራኤል በየመን የወደብ ከተማ ላይ በፈጸመችው ጥቃት ሁለት ሰዎች በመሞታቸውና ሌሎች ሶስት ሰዎች ደግሞ መቁሰላቸው ታውቋል። በአልሐውዲዳ ላይ በተፈጸመ የአየር ድብደባም ሁለት ሰዎች ሲገደሉ ሶስት ሰዎች ደግሞ ቆስሏል ሲል የሐውቲ የደህንነት ምንጭ ተናግሯል። የእስራኤል ውጭ ጉዳይ ሚኒስትር እስራኤል ካትስ ቅዳሜ ዕለት እንደተናገሩት እስራኤል በምዕራባዊው የየመን ወደብ ከተማ አልሁዲዳ ላይ የፈጸመችው ጥቃት በኢራን የሚደገፈውን የሽብር ድርጅት ሽንፈት ያሳያል ተብሏል። ይህ በእንዲህ እንዳለም የመን አልሁዲዳ ወደብ የሚገኙ የነዳጅ ማከማቻ ከእስራኤል ጥቃት በኋላ ለተከታታይ 24 ሰዓታት ሲቃጠል መታየቱ ተዘግቧል። በዚህም የመናውያን መላው የነዳጅ ክምችታቸው በእሳት እየነደደ ነው ተብሏል። የእስራኤል ጦር በበኩሉ እሁድ ዕለት በየመን አልሁዲዳ ወደብ ላይ የደረሰውን ጥቃት የሚያሳይ ቪዲዮ ይፋ አድርጓል። በዚህም አልሁዲዳ ወደብ አገልግሎት መስጠት የማይችልበት ደረጃ ላይ መድረሱንና በየመን ኢኮኖሚ ላይም ከባድ ጉዳት ማድረሱን ገልጿል። የሊባኖስም የጥይት ማከማቻ መንደድ። ሌላኛው የእስራኤል ጥቃት ደቡባዊ ሊባኖስን ኢላማ ያደረገ ነበር። እስራኤል በደቡብ ሊባኖስ የሚገኝ የጥይት ማከማቻ ቦታን ከደበደበች በኋላም በርካታ ፍንዳታዎች ተሰምቷል። ጥቃቱ በማከማቻ መጋዘን ውስጥ የሚገኙ ጥይቶች እንዲፈነዱ አድርጓል። በዚህ ምክንያት በሲዶና በጣይር ከተሞች መካከል ያለው አውራ ጎዳናም የትራፊክ ፍሰት መቆሙን የሊባኖስ የዜና ወኪል ኤንኤን ዘግቧል። በጥቃቱ ሶስት ሰዎች መቁሰላቸውን ዘገባው አክሎ ገልጿል። ቅዳሜ ማለዳም የእስራኤል መከላከያ ሰራዊት ከሊባኖስ የተሰነዘሩ ቢያንስ 45 ሙከራዎች እንደደረሰበትና ከነዛ መካከል የተወሰኑት ተተኳሾች ባዶ ቦታዎች ላይ ወድቀው እሳት ማስነሳታቸውን ገልጾም ነበር። የሁቲ መልስ። የሶስት ወገን ተኩሱ የቀጠለ ሲሆን የየመን ሁቲዎች በእስራኤልና በቀይ ባህር ላይ በምትገኝ የአሜሪካ መርከብ ላይ ጥቃት መሰንዘራቸውን ይፋ አድርጓል። እንዲሁም የየመን ጦር ኃይሎች የሚሳኤል ኃይል በደቡባዊ ኡሙ አልራሽ አካባቢ፣ እስራኤል የፍልስጤምን ግዛት በኃይል በተቆጣጠረችባቸው አካባቢዎች ላይ በበርካታ ባላስቲክ ሚሳኤሎች ወሳኝ የሆኑ ኢላማዎችን በመምታት ልዩ ወታደራዊ ዘመቻ ፈጽሟል። የሁቲ ጦር ቃል አቀባይ ያህያ ሳሬ የሁቲ የባህር የድሮንና የሚሳኤል ጦር በቀይ ባህር ላይ የነበራቸውን ቦምፓ የተባለችውን የአሜሪካ መርከብ በበርካታ ባላስቲክ ሚሳኤሎችና ሰው አልባ አውሮፕላኖች ጥቃት መፈጸማቸውን ተናግሯል። በመርከቧ ላይ ቀጥተኛ የሆነ ጥቃት መፈጸሙን አክሎ ገልጿል። እንዳይሆን የሆነው የእስራኤል ወደብ። የእስራኤሉ ኤልያት ወደብ በሁቲ ጥቃት ሳቢያ ግማሽ ያክል ሰራተኞቹን ከስራ ሊያሰናበት መሆኑ ተነግሯል። በደቡባዊ እስራኤል የሚገኘው ኤልያት ወደብ በተያያዘው ሳምንት ሁቲዎች ቀይ ባህር ላይ በንግድ መርከቦች ላይ ባደረሱት ጥቃት የተነሳ ግማሽ ያክሉን የሰው ኃይሉን ለማቆም ማቀዱን ዋና ስራ አስፈጻሚው እሁድ ዕለት በሰጡት መግለጫ አሳውቋል።
የኤልያት ወደብ ዋና ስራ አስፈጻሚ ጌዲዮን ጎልበር ለእስራኤላዊው የዜና ተቋም ዴሊ ማይሪቭ እንደተናገሩት የኤልያት ወደብ የሩቅ ምስራቅ የአውስትራሊያና የአፍሪካ ደቡባዊ ቀጠና ደጃፍ ነው ብሎ ነበር። አክሎም መርከቦች ወደ ኤልያት ወደብ ለመድረስ ወይም በስዊዝ ካናል በኩል ወደ አውሮፓ ለመጓዝ በማንኛውም አቅጣጫ የሚተላለፉበት ሁሉም እንቅስቃሴ ቆሟል። በመሆኑም ወደቡ ስራው ተቋርጧል፣ ገቢውም እንዲቆም አድርጎታል ሲሉ በሁቲ የተነሳ ወደቡ የደረሰበትን ኪሳራ አስረድቷል። ታዲያ ወደቡ ባጋጠመው ኢኮኖሚያዊ ኪሳራ የተነሳ 50 በመቶ ሰራተኞቹን በዚህ ሳምንት እንደሚያሰናብት ነው የታወቀው። የኤልያት ወደብ አሁናዊ ኪሳራ 50 ሚሊዮን ሸቅል ወይንም 13.61 ሚሊዮን ዶላር መድረሱ ታውቋል። ኤልያት ወደብ ኤልያት ፖርት አሁን ላይ 120 የሚጠጉ ሰራተኞችን ቀጥሮም እያሰራ እንደሚገኝ ዘገባዎች ያመለክታሉ። በሳምንቱ 63 ጊዜ የተደበደበችው ጋዛ ባለፈው ሳምንት ሌላኛዋ የተኩስ ኢላማ ነበረች። ከወትሮ በተለየ 63 ጊዜ በተመሳሳይ ስፍራ ድብደባ ተፈጽሟል። በማዕከላዊ ጋዛ የሚገኘው ኑስሪያት ስደተኞች ካምፕ ላይ የእስራኤል ጦር በፈጸመው ድብደባ 91 ሰዎች ሲገደሉ 251 የሚሆኑት ከፍተኛ ጉዳት ደርሶባቸዋል። የእስራኤል ጦር በአንድ ሳምንት ውስጥ ብቻ በካምፑ 63 ጊዜ ድብደባን ፈጽሟል። ከ75 በመቶ በላይ የአየር ድብደባው ተጎጂዎች ሁድለት ሆስፒታል መግባታቸው ነው የተነገረው። የኑስሪያት ስደተኛ ካምፕ ከ250,000 በላይ ፍልስጤሞች እጅግ ተቀራርበው የተጠለሉበት ነው። ባለስልጣናቱ የእስራኤል ድብደባ ጅምላ ግድያ ነው ሲሉ ውንጀላቸውን አቅርበዋል። እስራኤል ለሄዝቦላ ያላት 3 እቅድ። ኔታንያሁ ባለፈው ሳምንት የእስራኤል ጠላቶች የጦር ክንዳችን ባሉበት ይደርሳቸዋል ሲሉ ዝተው ነበር። ይህን ንግግር ተከትሎ የእስራኤል ጦር የበቀልና ያሰበውን የጥቃት እቅድ በሊባኖስና የመን ፈጽሟል። እስራኤል በተለየ ሁኔታ የሊባኖሱ ሄዝቦላ ካውቲ ይልቅ ያሰጋታል። ቡድኑ ያለው የተኩስ አቅም ከኢራን ይቀዳል ለምትለው እስራኤል ታጣቂን ለመግጠም 3 መንገዶችን ማዘጋጀቷም ከጦር ተንታኞች እየተሰማ ነው። የመጀመሪያው ሄዝቦላ ያስቀመጠውን አገር መቅጣት የሚል ነው። ሊባኖስ ቡድኑን በዋናነት ያስጠለለች በመሆኗ በኢኮኖሚና መሰረተ ልማት እንዲሁም በተመረጡ ታርጌቶች ከፍተኛ ውድመት ማድረስ ሀገሪቱ ለቡድኑ የማትመች ማድረግ የሚል እቅድ ተቀምጧል። በሊባኖስ ሁለተኛው ጦርነት ዘመን እስራኤል የተከተለችውን መላ አሁንም መጠቀም አለባት ተብሏል። በጊዜው የደቡብ ሊባኖስን ከወታደራዊ ቀጠና ውጭ እንዲሆን ስምምነት ላይ እንዲደረስ እስራኤል ማድረግ ችላ ነበር። ሁለተኛው አማራጭ የሄዝቦላ ኃይሎች ከድንበሩ እንዲርቁ የማድረግ ስልት ነው። ይህ የሚሆነው የእስራኤል ወታደሮች በሄዝቦላ እሳት ፊት ለፊት እንዳይጋለጡ ለማድረግ ነው። አሁን ላይ የቡድኑ ጸረ ታንኮችና ሌሎች የአየር መሳሪያዎች በቀጥታ የእስራኤልን ጦር እየመቱ አይደሉም። ለዚህ ምክንያት የእስራኤል ጦር ተጋላጭነቱን ስለቀነሰ ነው። ሄዝቦላ ጥይት በቀጥታ የእስራኤል ጦር አባላትን ማግኘት ከዚህ ቀደም አስከፊ መስዋዕትነትን ያስከፍል ነበር። ይህ ማለት እስራኤል ሄዝቦላን በፊት ለፊት ውጊያ አትገጥምም። ሶስተኛው አማራጭ የሄዝቦላ ወታደራዊ ስጋትነትን ከእስራኤል ላይ ማንሳት ሲሆን፣ ይህ እንዲሳካም የእስራኤል ጦር መረጃ ላይ የተወሰነ የአየር ድብደባ ያከናውናል። የእስራኤል መከላከያ እንደ አውሮፓ አቆጣጠር ከ2020 እስከ 2024 ድረስ ሞመንተም የሚል ድርብርብ የጦር እቅድ አውጥቶ እንደ ሄዝቦላ ያሉ ቡድኖችን አቅም የሚያዳክምበት ስትራቴጂ ነድፏል። ይህ ወደ ተግባር እንደሚቀየር ተንታኞች ይናገራሉ። የሄዝቦላን የተኩስ ምንጭ ማድረቅና ፓራላይዝ ማድረግ የሚል እቅድ በዚህ ስትራቴጂ የተቀመጠ ነው። የእስራኤል ሊባኖስና የመን ተኩስ ግን እንዲህ በቀላሉ የሚበርድ አይመስልም። አንዱ እርምጃ ሲወስድ ሌላው አጸፋ መልስ መስጠት መቀጠሉ ተኩሱን ወደ ማቋረጥ አዙሪት እንዳይነዳው ያሰጋል። ሰሞነኛ ለዛሬ የያዘውን እዚህ ጋር አበቃ። ሀሳብ አስተያየታችሁን አክሉበት እያልን ተሰናበትን። ሰናይ ጊዜ።